to join Anna Sterling? እንደምን አሉ እንግዲህ ዓለም በጣም አስቸጋሪ ሁኔታ ውስጥ እያለፈች ነው ያለችው በኮቪድ-19 ምክንያት በዓለም ላይ በጣም በርካታ እንቅስቃሴዎች ተገድበው ነው ያሉት በሀገራችንም እንደዚሁ እርሱም ቤት ውስጥ እያሳለፉት እንደሆነ አምናለሁ ነገር ግን የት እያሳለፉት እንደሆነ በምን ሁኔታ እያሳለፉት እንደሆነ ይሄን ጊዜ እንዲነግሩኝ ነው የደወልኩሎት እንግዲህ ይህ ወረርሽኝ ከመጣ ወዲህ ግማሽ በላይ የሚሆነው የዓለማችን ሕዝብ በአንድም ይሁን በሌላ መንገድ እንዳይንቀሳቀስ ያገዘበት ሁኔታ ነው ያለው። በዓለም አቀፍ ያለውነትም በተለይ ከሀገራት ወደ ሀገራት ያለው ኦልሞስት ሙሉ በሙሉ ለማለት በሚቻል ደረጃ የቆመበት ሁኔታ ነው ያለው። እኔም ቤቴን ያለሁት በተለይ ቡሰው ጋር ስለምገናኝ ሌሎች ላደጋ ላለመጋለጥ ስል በቤት ነው ያለሁት። ኦልሞስት ጥቁርማ ተለማመድኩት ወደ አንድ ወር ሳይሆን ይቀራል። በምን አይነት ሁኔታ ያሳልፋሉ ቤቱ ውስጥ ሲያሳልፉ? ምክንያቱም እንደ ቀደም እንዳልነው በርካታ እንቅስቃሴዎች ናቸው የተገደቡት። በረራ የለም። በኢትዮጵያ በእኛ ሀገር ደግሞ ስናየው ትምህርት ቤቶች ተዘግተዋል፣ ሆቴሎች ተዘግተዋል እና ራሱ ጭንቀት አለው ወይ? ምን ይሰማውታል ወይስ እየተዝናኑ ያሳልፉታል? በምን አይነት ባለ ሁኔታ ነው እያሳልፉ ያሉት? ቀኖትን እንዴት ነው የሚመሸው? እንዴት ነው የሚነጋው? እኔ እንኳን አዲስ አይደለም አይተሽው ሰጠ ያለኝ ለአራት ዓመት በእንደዛ ስቀመጥ ነበረ። አሁን የተቀራችሁ ጆይን ያደረጋችሁ እንጂ ለእኔ በቤት በአንድ ቦታ ቁጭ ብሎ ለረጅም ጊዜ ማሳለፍ አዲስ አይደለም። ወደ ነበርኩት ሁኔታ መለስኩት። በየቀኑ እንግዲህ የማሳልፈው የደጅ ስራ ስራለን ከመራር ጋር በብዙ ነገሮች ላይ ጊዜ ወደኋላ ቀርተንባቸው ያሉ ስራዎች ከህዝብ ጋር የነበረን ግንኙነቶች በተረጋግጦ አንዳንድ ነገሮች መሰራት ያለባቸውን አሰራሩ እነሱን ለመስራት ጽሁፎችን ለማዘጋጀት እንዳሰጠ ነው። እነሱን በስፋት እየተጠቀምን ነው። ከዛም አልፎ አሁን እንደምታውቁ በወረርሽኙ ጉዳይ ህዝብን የማብቃት ስራ ላይ በተንቀፈ እያልኩ የምሳተፈው ለሶሻል ሚዲያ ምናልባትም ባለፉት ሁለት ዓመታት ከምንም በላይ የተመለስኩበት ይመስለኛል። ኢንፎርሜሽን ሼሮች በመንግስት ባለስልጣናቸው ላይ ጫና በማድረግ እየገፋው ያለው ቦታ ያለው። መልካም። እንግዲህ ኮቪድ-19 በዓለም ላይ በመቶ ሺህ የሚቆጠሩ ሰዎችን ገድሏል፣ ሚሊዮኖችን ቀስፏል፣ ያገገሙም ሰዎች አሉ። በእርግጥ የዓለምን ሁኔታ እንዴት አዩት? አሁን ዓለም በጣም አስቸጋሪ ሁኔታ ነው ያለችው። ኢኮኖሚው በጣም ተዳክሟል ያለው፣ ሀያላን ነገሮች ተፈትነዋል እና እንዴት እያዩት ነው የዓለምን ሁኔታ? ወደ ሀገራችን እመልሳለሁ። እንግዲህ ይህ ነገር ሁለት ችግር ነው የመጣው። አንደኛው በጤና ላይ የሚያመጣው አደጋ በቴክኖሎጂም በማንኛውም ልትቋቋሙ ናቸው በናቸራል በሆነ ነገር ብቻ መቋቋም ይቻላል። ማለትም ወደ ቤት መመለስ በሰው ባለመገናኘት ብቻ የሚቋቋም እንደውም አንዳንዴ ስታዩ የካውንተር ግሎባላይዜሽን የካውንተር ሶሻላይዜሽን አይነት ነገር ነው ይመስለኛል እና ይህ በጤና ላይ ያመጣው እክል እሱን ለመቋቋም የሚደረገው እንቅስቃሴ መቅጠር ነው። እንቅስቃሴ መቅጠር ደግሞ ለሁለተኛ ችግር አላመጣው ለኢኮኖሚ ችግር ነው። በምዕራቡም ዓለም ከፍተኛ የሆነ የኢኮኖሚ ቀውስ አጥቷል። በዓለም ደረጃም ከፍተኛ የሆነ የኢኮኖሚ ቀውስ አጥቷል። በግለሰብ ደረጃ ሰዎች መቤታቸው ሲቀመጡ ስራ አይሄዱም። ስራ ስለማይሄዱ ገቢ አይኖራቸውም። ገቢ ስለማይኖራቸው ለከፍተኛ የኢኮኖሚ ችግር ይጋለጣሉ። በኩባንያ ደረጃ ሰራተኞችን ወደ ማሰናበት የሚገደሉበት ገቢያቸው በጣም የሚቀንስበት ሁኔታ ነው ያለው። በሀገር ደረጃም ቢሆን የሀገር ውስጥ ንግድንም ሆነ የውጭ ንግድን በጣም ስለሚያቀዛቅም የሀገርን ጂዲፒ በጣም እየጎዳ ያለ ነው። በአብዛኞቹ ሀገሮች ከአንድ ሶስተኛ እስከ ሁለት ሶስተኛ ድረስ ጂዲፒያቸው በዚህ ዓመት ይቀንሳል ተብሎ ነው የሚጠበቀው። በተለይ ደግሞ ኦልሬዲ በኢኮኖሚ ችግር ያለባቸው እንደ አፍሪካ ያሉ ሀገሮች ላይ የሚኖረው የኢኮኖሚ ጫና ቀላል አይደለም። እና የጤናውን ችግር ለማምለስ ትሮች የኢኮኖሚ ችግር ስመቶ የምትገቢ የኢኮኖሚ ችግር ከላከላለ ብለሽ ምትሄጂ ከሆነ ደግሞ የጤናው ችግሩ እንደገና ችግር የተባባሰ ሚሆነ በጣም አስቸጋሪ ሁኔታ ነው። እንግዲህ ወደ አፍሪካ ኮቪድ-19 ገብቷል። ወደ ሀገራችንም
እንደዚሁ ገብቷልና የሀገራችን ሁኔታ ኢትዮጵያን ሁኔታ እንዴት ያዩት ነው ምንድነው የታዘቡት ጉዳይ በርግጥ ወደ ኢትዮጵያ ውስጥ ገና ወረርሽኝ አልሆነም ኮቪድ-19 ነገር ግን ትልቅ ስጋት አለ በተለየ ሰዎች እንቅስቃሴ አልተገደበም ዛሬ ከጥቂት ቀን በኋላ ነው ከቤት የወጣሁት እኔ እንዳየሁት እንቅስቃሴዎች በሙሉ አሉ እና ምንም እንኳን መንግስት ትምህርት ቤቶችን የዘጋ ቢሆንም መስሪያ ቤቶችን በከፊል የዘጋ ቢሆንም እንቅስቃሴዎች አሉ እና ምን ስጋት አለዎት ወደኛ ሀገር ስንመጣ በእርግጥ በጣም እንደ ሀገር ነው ያለን ሁሉም ሰው እየተረባረበ ነው መንግስትም የሚችለውን እየሞከረ ነው ምንድን ነው ያሉት ትዝብት እንግዲህ በእኛ ሀገር ያለው አመራር በጣም የዘገየ ነው ልክ እንደማንኛውም አመራር በአንድ አሜሪካ ደረጃ ላይ አመራር ይህንን በሽታ አስቀድሞ ሲሪየስሊ ባለመውሰድ ችላተኝነት ነበር ሽታ የነበረው ግን ባለፉት ሁለት ሶስት ዓመታት ነቃ ብለው ሄደውበታል። ይህ በጣም ትሪኪ የሆነ በሽታ ነው። ለመቋቋም የሚያስፈልገው የህዝብ እንቅስቃሴ ማገድ ነው። የህዝብ እንቅስቃሴ ማገድ ደግሞ የኢኮኖሚ ቀውስ ያመጣል። አሁን የማዕከለኛውን መንገድ ለመውሰድ እየሞከረ ያለ ነው የሚመስለኝ የዚህ ሀገር መንግስት። የህዝብ እንቅስቃሴ በከፊል በማገድ ሙሉ በሙሉ ሳይሆን በከፊል በማገድ የበሽታውን ወይም የወረርሽኙን መስፋፋትን በከፊል የማገድ ሁኔታ አላማ ይዘ ተከታከሉ ይመስለኛል። ጉዳቱ እንዳያመዘን ነው ፈራው። እሱ በከፊል ካገድም ኢኮኖሚው ታግዷል። በከፊል ማገድ ግን በሽታውን ያግደዋል፣ የወረርሽኙ መስፋፋት ያግደዋል የሚለው በጣም ያጠራጥረኛል። ኢኮኖሚ በጣም ተቀጣቅሷል፣ በጣም ተቀጣቅሷል። አብዛኛው ወሳኝ የሆነ የኢኮኖሚ ኢቨን በከፊል የተዘጋው የህዝብ እንቅስቃሴ በፊት በከፊል የታገደው ብንል ራሱ የወሳኝ የሆነውን የኢኮኖሚ ዘርፍ በከፍተኛ ደረጃ አገዝኖታል። ለምሳሌ የሆቴሎች፣ የትራንስፖርት፣ ሌሎች በብዛት ኦልሞስት ሙሉ በሙሉ ማለት በሚችል ደረጃ የቆሙበት ሁኔታ ነው የምታየው። ሆኖም ግን አሁን ደግሞ በድሬክት ኤመርጀንሲ ዲክሌር ከተደረገ በኋላ አንዳንድ ነገሮች ጠበቅ ይላሉ ብለን ስንጠብቅ ቀለል ያሉበት ሁኔታ ነው ያለው። አሁን ስለጥፋቸው የነበሩ ቦታዎች አይተሽ እንደሆነ ይሄ ከገጠር የገጠር ገበያዎች ትንሽ ከተሞች ላይ የሚደረጉ ትልቅ ገበያዎች በጣም በስፋት እንደቀጠሉ ናቸው። እነዚህ ደግሞ ቫይረሱን ለማስተላለፍ በጣም አመቺ ሁኔታ ነው የፈጥሩት። በከተሞች ያለ እንቅስቃሴ በተወሰነ ደረጃ ቆም አድርገን በገጠርና ከተማ መካከል ያለው እንቅስቃሴ እንደነበረው ማናስከትል ከሆነ በሽታም ወደ ገጠር እየገባብን አይደለም ወይ የሚል ጥርጣሬ አለኝ። እንግዲህ ስጋቱ የሚሆነው የአብዛኛው ሰው ኑሮ የኛ ሀገር በጣም ድሆች ነን እና ከእጅ ወደ አፍ ኑሮ ነው ያለን። ምንም እንኳን መንግስት በተወሰኑ ነገሮች ላይ ድጎማ ቢያደርግም የሀገሪቱ መንግስት የደሃ ሀገር መንግስት ነው እና ሰዎች ምን በምን አድርገን እንቋቋመዋለን? አስቸጋሪው ነገር አዲስ አበባን ሙሉ ለሙሉ ለመዝጋት ሲባል የሰማሁት ሰዎች ምግባቸውን ከየት አድርገው ይገዛሉ? አንዳንዶች በቀን ስራ በመተዳደር ነው ምግባቸውን የሚያገኙትና ይህንን እስከ ግንዛቤ ውስጥ እንዴት አድርገን እንከተዋለን? አቶ ጃር፣ ቀላል መጫኩ አይደለም። ሁለት አስቸጋሪ መጫዎች ናቸው። እንቅስቃሴ ከገደብ ወደ ኢኮኖሚ ችግር ውስጥ ንገባው፣ እንቅስቃሴ ካልገደብን ወደ ጤና ችግር ውስጥ ነው ንገባው። ያም ሆኖ ግን ይሄ የከፊል መዝጋቱ አዋጭ ነው ነው እያልኩት አሁን በፊንፊኔ ከመጡ እዚህ እንቅስቃሴ በከፊል ተመጥቷል። የዚህ ከተማ ትልቁ እንደሌታ እንደሚመስለኝ ትልቁ የገቢ ምንጭ የሚሆነው የንግድና የሆቴል ወይም የቱሪዝም ኢንዱስትሪው ነው። የቱሪዝም ኢንዱስትሪው የሆቴል ኢንዱስትሪው ሙሉ በሙሉ በሚባል ደረጃ የቀዘቀዘበት የቆመበት ሌዘር ያለው የሬስቶራንት የተለያዩ ነገሮችም ሆኖስ የቆመበት ሁኔታ ነው የምታየው። የከተማዋ የንግድ እንቅስቃሴ በአብዛኛው ቆሟል። የንግድ እንቅስቃሴ ከቆመ አንጻር ምንድን ነው የቀን ስራ የሚባለው ያለው? ምንድን የሚሰራው ሰው? አብዛኛው የንግድ እንቅስቃሴ ከቆመ ሰው ምንድን ነው የሚሰራው? ከዚህ አንጻር ብታየውን አብዛኞች ከገጠር መጥተው እዚህ የሚሰሩ ወጣቶች ወደ ገጠር እየተመለሱ ያለበት ሁኔታ ነው የምታየው። ምንም ስራ የለም እና ክፍት አድርጎ በማቆየት
ስራውን አቁመን የቫይረሱን መሸራሸር እየፈቀድን ነው እየመሰለኝ ያለው። ብዙ ኢፈርት ብዙ ኢፈርት የከተማ መስተዳደር ብዙ ሙከራዎች እያደረጉ እንደሆነ ይ እስካሁን ካያቸው ከተሞች እንግዲህ ከተማና የባህር ዳር ከተማ ጥሩ እንቅስቃሴ ነው እየሰሩ ያሉት መስተዳደር ደረጃ። ግን ይሄ በከፊል የሚባለው ምን ያህል አዋጭ ነው? የኢኮኖሚውን በብዙ አቀዝቅዘን የህዝብ እንቅስቃሴ የምንፈቅድ ከሆነ ግንዛቤ ለመስጠት የሚያደርጉትን ነገር አይቻለሁ በሶሻል ሚዲያ ላይ። ነገር ግን እርስዎም እንዳሉት ዓለም በቸልታ ይሄን ቫይረስ በመመልከቱ ምክንያት ነው ዋጋ እየከፈለ ያለው። ትልቅ ስቃይ፣ ትልቅ ሐዘን ዓለም ላይ እያየን ያለ ነው እና ወደ ሀገራችን በእርግጥ ወደ ወረርሽኝ ባይቆጠርም ወደ 100 ለመሙላት እየተጣደፈ ነው ያለው ቁጥሩ። እንግዲህ እዚህን ፕሮግራም እስከሰራሁበት ጊዜ ድረስ ምን ስጋት አሉት? ስለዚህ በሽታ እኛ ማለትም ብዙ ብዙ እስካሁን አናውቅም። እየተማር ነው እያለን ያለ ነው። ጸባዩንም እየለወጠ ያለ አይነት ነገር ነው። ትልቁ ነገር በመንግስት ደረጃ ለመዘጋጀት ጥሩ ጊዜ ያለ ይመስለኛል። ምንም እንኳ መጀመሪያ ላይ አጉሎ በማይችልብኝ ቢኖርም በሽታው ወደ ወረርሽኝ በፍጥነት ባለማደጉ ሌላ አካባቢ ግን ሌላ ሀገሮች እንዳደረጉ ባለማድረጉ ለመዘጋጀት ጥሩ እድል ነበረ። በተለይ በምግብ ላይ መዘጋጀት መቻል አለባቸው። በሽታ አሁን እንደሚባለው ወደ ግንቦት ላይ በስፋት የሚመጣ እና የሚስፋፋ ከሆነ አብዛኛው ቤት ወደ ቤቱ ህዝብ ወደ ቤቱ ሲቀመጥ የምግብ እጥረት ሊፈጠር ስለሚችል ያን የምግብ እጥረት ለመቀረፍ መንግስት በአቅሙም እንዲሁም ደግሞ በህዝቡ በሚያደርገው ድጋፍ በተማከለ መልኩ ከታች ያለውን የድሃ ማህበረሰብ ለመርዳት የሚያስችል መዋቅራዊ ዝግጅት በጣም አስፈላጊ ነው ባይነኝ። ህዝባችንም በተቻለው መጠን ከተቻለ በጣም ከባድ ነው የእኛን ህዝብ ቤት ቆይ ማለት አይቻልም። መንቀሳቀስ ግዴታው ከሆነ በጥንቃቄ ቢንቀሳቀስ ተራርቆ ቢንቀሳቀስ ያ መሸፈኛ ነጠላ ጋቢ ሊሆን ይችላል። ያ መሸፈኛዎችን እየጠቀመ ቢሄድ ጠቃሚ ነው። በገጠሩ አካባቢ ያለው ማህበረሰባችን የግድ ቤት መቀመጥም ያለበት አይመስለኝም። ኑሮም ራሱ አራርቆ ስለሚያኖረው በተቻለ መጠን በራሱ ቤተሰብና በራሱ እርሻ ራሱን ቢወስን በራሱ ቤትና በራሱ እርሻ ራሱ ቢወስን እንደ ድሮ እኛ ስናደርግ ነበረው ከጎረቤት ቡና ጠጡ፣ እድር ድረሱ፣ ሰንበቴ ጠጡ፣ አፎሻ ድርኑ ከእቁብ ጣሉ ቢቀርና ለጊዜው ሰው ከቤተሰቡ ጋር በራሱ እርሻ ላይ ቢቆይ የአምልኮ ቦታዎች የሚደረጉ እንቅስቃሴ በጂጌ የሚደረጉ እንቅስቃሴ ለጊዜው ቢቆዩ እና ሰው በራሱ እንቅስቃሴን በራሱ እርሻ እና በራሱ ቤት ላይ ቢያደርገው ጥሩ ይመስለኛል። በተረፈ በፖለቲካ አመራር ደረጃ ይሄ በጣም ወሳኝ ጊዜ ነው። በሀገር ላይ እና በህዝብ ላይ ከፍተኛ ጉዳት ሊያደርስ ይችላል። በአሜሪካ ላዳንን እና ይሄ በአሜሪካ እና በሌላ ቦታ ያየነው አይነት ወረርሽኝ ከመጣ ከፍተኛ አደጋ ስለሚያመጣ ብዙውን ነገሮች ለጊዜው ወደ ጎን በመተው በመተባበር በመደማመጥ በመረዳዳት ይሄንን ለመሻገር መሞከር አስፈላጊ ነው ባይኔ። መልካም። በስተመጨረሻ የአስቸኳይ ጊዜ አዋጅ መንግስት አውጥቷል እና እንዴት አዩት እሱን የአስቸኳይ ጊዜ አዋጅ? እንግዲህ የአስቸኳይ ጊዜ አዋጅ እንዲህ አይነት ለፓንዳሚ ወይም ደግሞ ለወረርሽኝ የሚመጣው መንግስት ባለው አቅምና ባለው አሰራር በነባር ህጎች ችግሩን መቆጣጠር ካልቻለ የሚያወጣው። ስለዚህ የኢትዮጵያ መንግስት ይህን አዋጅ በሚያወጅበት ወቅት ባለው አሰራር የህዝብን እንቅስቃሴ ማገት አልቻልኩም፣ ይሄንን የወረርሽኝ ለመቋቋም አልቻልኩም፣ ስለዚህ ተጨማሪ ስልጣን ያስፈልገኛል፣ አንዳንድ መብቶችን መገደብ አለብኝ ብሎ እንዳስበ ነው ማስበው። አይቼዋለሁ። አቀራረቡ ትንሽ የተንጣጣ ቢሆንም የአዋጁ ማስፈጸሚያ ደንብ አይቼዋለሁ። አንዳንድ የሚያጠራጥሩ ነገር ቢኖሩም ለዚህ ወረርሽኝ ለመቆጣጠር ብቻ ስትሪክት በሆነ መልኩ ኢፌክት እየተጠቀሙት ይጠቅማል የሚያስረዳ ይመስለኝ። ከአስቸኳይ ጊዜ አዋጁ በፊት ራሱ የመንግስት አካላት በተለይ ከወደላይ ቀበሌ ላይ ያሉት ይህንን በሽታ ሲሪየስሊ ወስደው አያሳስም። ሌላ ጊዜ ለትንሽ ነገር ወደ ጉልበት የሚሮጡት ለትንሽ ነገር ህዝብን የሚያዋከቡት ችግሩን በጣም አገለው ከማየት የተነሳ እርምጃ ይወስድበት። ቅድም እንዳልኩሽ ገበያዎች በስፋት እየተካሄዱ ነው። ገበያዎች መከልከል ለህዝቡ ኢኮኖሚ አደጋ ያመጣል ከተባለ አንዳንድ ቦታ ላይ እየነገረ እንዳለው በጣም የተራራቁ ወይም ደግሞ ከኖርማል ስድ ብሎ ከሚቀመጡ ገበያዎች ላይ
ወደ ሜዳ ላይ ወጣ አድርጎ ሰው ተላልቆ እንዲገበሬ ማድረግ ሁሉ ይቻል ነበር። ስለዚህ በነበረው ህግ ራሱ ምን ያህል ተሞክሯል? አሁንም ደግሞ ስቴት ኦፍ ኢመርጀንሲ ከተደረገ አሁን ሶስት ወራት ሊሆነው ነው። ምንም የመንግስት አካላት በህዝብ ብቻ ሳይሆን የመንግስት አካላት ይህንን የህዝብ እንቅስቃሴ ገደብ ለማስያዝ እና የአዋጁን ለማስፈጸም ሲንቀሳቀሱ ተነሳሽነት እያዩባቸው አይደለም። ስለዚህ በተቻለው መጠን ተነሳሽነት ሊኖርባቸው ይገባል። ከዛ አልፎ አንዳንድ እያየናቸው ያሉ ነገሮች አሉ። ይህንን አዋጅ ተገን በማድረግ የተቃዋሚ አባላትን የማዋከብ የማሰር ሁኔታ በሐረርጌ በሰሜን ሸዋ እያየን ያለ ነው። ይሄ በጣም አደገኛ ነው፣ ትክክል አይደለም። ምክንያቱም ይሄ በሽታ ቀልድ አይደለም። ለፖለቲካ ፍጆታ የምንጠቀመው ከሆነ በተለይ ደግሞ ተቃዋሚን ለማዋከብ የምንጠቀምበት ከሆነ በህዝብ ውስጥም የማይሆን መልዕክት ነው የሚያስተላልፈው። አሁን በሀገራችን ያለው የመተባበርና የመደጋገፍ ከመቃወምና ከባላንጣነት ወደ መተባበርና መደጋገፍ የመጣው አስፈላጊ የሆነውን ስሜትና ተነሳሽነት የሚጎዳ ስለሆነ ከዛም መጠንቀቅ አለባቸው። በሂደት ደግሞ ነገሮች እየተሻሻሉ ቢሄዱ እየተወያየን ሬስትሪክሽኑን እያቀድመትን መሄድ እንዳለብን ሁኔታ። እሺ አቶ ድሮር፣ ከጥቂት ቀናት በኋላ የትንሳኤ በዓል የፋሲካ በዓል ይከበራል እና በአከባበሩ ላይ እንዲሁም መልካም ምኞት መልእክት ካሉት አስተላልፋለሁ እና እሱን ይቀጥሉ እባክዎ። እሺ እንግዲህ በመጀመሪያ ለትግስት ወንድሞች ናቶች እንኳን አደረሳችሁ። በዓሉ የሰላምና የደስታ ይሁንላችሁ እላለሁ። እንግዲህ ይሄ በዓል ፕሮባብሊ ለመጀመሪያ ጊዜ ሌት ባለ ሁኔታ እና ሌት ባለ ድባብ የምናከብረው ይሆናል። እንደ ዶሮው ደግሰን ጨፍረን ጎረቤት ቤተ ዝማ ተጠራርቶ የምናከብረው ባህል አይደለም። ሁሉም በየቤታችን በየቤታችን የምናከብረው ስለሆነ ይህንን በመረዳት ህዝባችን ምንም እንኳን ያልጠበቅነው እና የማልፈልገው ቢሆንም ራሳችንን፣ ቤተሰባችንን፣ ህዝባችንን መንከባከብ ግዴታ ስላለብን ሁሉም በየቤቱ በአካል ተራርቆ ግን በመንፈስና በሀሳብ ተቀራርቦ ፈጣሪውንም ለራሱን በቤተሰቡ ላገር እየጸለየ በዓሉን እንዲያከብር አደራለው። የሚቀጥለው አመት ደግሞ እሺ፣ በጣም አመሰግናለሁ አቶ ጀዋር፣ እግዚአብሔር ይስጥልኝ። መልካም እድል እመኝልዎታለሁ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ደህና ይሁኑ፣ እግዚአብሔር ይስጥልኝ። እሺ፣ በጣም አድርጌ አመሰግናለሁ። ደህና ይሁኑ በድጋሚ።